ሰላም ሰላም፣ ውድ የኢቴክ ሚዲያ ቤተሰቦች እንደምን አላችሁ? እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ኮሚኒቲ ታብ ላይ እንዴት አድርገን ቮቲንግ ወይም ደግሞ ፖል እንመስራለን፣ እንዴት አድርገን ፖል ወይም ደግሞ መስራት እንደምንችል አሳያችኋለሁ ማለት ነው። እሱም ማለት እንግዲህ እዚች ጋ በምታየዋት አማካይነት ነው ማለት ነው። ስለዚህ እሱን በደንብ አድርጌ አሳያችኋለሁ። ዩቲዩባችን ላይ ወይም ደግሞ ኮሚኒቲ ላይ ከዚህ በፊት የሰራነውን ስራ ለማበረታታት እንዲሁም ደግሞ ወደፊት ምን እንደምንሰራ ለተመልካቾቻችን የምናቀርብበት የምርጫ አካሄድ ነው ማለት ነው። ስለዚህ እሱን በደንብ አሳያችኋለሁ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ እንግዲህ ሰብስክራይብ ማድረግ ረሱ ማለት ነው። ስለዚህ በቀጥታ ወደ ቪዲዮ እንሄዳለን። ስለዚህ ከዛ በፊት ምንድን ነው የሚሆነው? በስልካችሁ ሰዎች ወደ ዴስክቶፕ ሳይት ክሮሙን ወደ ዴስክቶፕ ሳይት መቀየር እንዳትረሱ። ከዛ በኋላ እዚህ በኮምፒውተር የማሳያችሁ በሙሉ በስልካችሁ ሆናችሁ ማየት የምትችሉበት ሁኔታ ነው ያለው ማለት ነው። ስለዚህ በቀጥታ ወደ ቪዲዮ እንሄዳለን። ስለዚህ አሁን ዩቲዩብ ታባችንን ወይም ደግሞ የኢንተርኔት ብራውዘራችንን ከከፈትን በኋላ ዩቲዩብ ብለን እንጽፋለን። እንግዲህ ዩቲዩብ ብለን ገብተናል። ከዛም በኋላ እንግዲህ ምንድን ነው የሚሆነው? እዚች ጋር እንደምታዩት ራሳችሁ ፕሮፋይል አይከን ላይ ወይም ደግሞ ቻናል አይከን ላይ ክሊክ ታደርጉና አንድ ጊዜ እዚች ጋር እንደምታዩት ዩቲዩብ ስቱዲዮ ውስጥ እንገባለን ማለት ነው። አሁን ዩቲዩብ ስቱዲዮ ከገባን በኋላ ወደ ዳሽቦርዳችን ይወስድ ከዛም በኋላ እዚች ጋር እንደምታዩት ከዳሽቦርዷ ላይ እዚች ጋር እንደምታዩት የስኪሪቲ ምልክት ያለ ናት። እዚህ ጋር ይችን አንድ ጊዜ ክሬት ውስጥ እንላታለን ማለት ነው። ክሬት ውስጥ እንለው አሁን ክሬት ማለት ነው። እዚህ ጋር እንደምታዩት እንግዲህ እዚህ ጋር ፖስት አን አፕዴት ፎር ዩር ፋን ይላል። አንደኛው ኢሜጅ ፖስት የምናደርግበት ነው። ሁለተኛው ደግሞ ፖል ወይም ደግሞ ቴክስት የምናደርግበት ነው። ሶስተኛው ደግሞ ቪዲዮ ፖስት የምናደርግበት ነው። ስለዚህ ለዛሬ ደግሞ የያዝኩትኝ እኛዋ ስለሆነ እዚችኛዋ ከፖል ወይም ደግሞ ምርጫ ዋጋ ያለ ፖል ነው። ኦኬ፣ አሁን እንግዲህ ይህ መጥቶልኛል። ስለዚህ ኮሚኒቲን ወይም ደግሞ አውዲየንስን የምጠይቀው ነገር አለ ጠይቃለሁ። ምሳሌ በሚቀጥለው ምን ቪዲዮ ልስራ ብዬ ልጻፍ፣ በሚቀጥለው ምን ቪዲዮ ይሰራ እና ጠይቃለሁ። አማራጮችን እሰጣለሁ። ለምሳሌ አንደኛ ለምሳሌ ሪያክሽን ቪዲዮ ልበል። ለምሳሌ ሪያክሽን ቪዲዮ። ሁለተኛ ላይ ደግሞ ብሎግ ሊሆን ይችላል። ከዛ ከሁለቱ ሌላ ተጨማሪ ካለ እዚች ጋር እንደምታዩት እዚች ጋር አድ አናዘር ኦፕሽን ምትላለች። እሷን አንድ ጊዜ ክሊክ እናደርጋለን። ሶስተኛ ቴክኖሎጂ ወይም ደግሞ የቴክኖሎጂ ቪዲዮ ማለት ነው። ቴክኖሎጂ ተጨማሪ አሁንም ከዚህ በላይ ካለ ወይም ደግሞ አራተኛ እንልና አድ እንለውና አድ አናዘር ኦፕሽን እንልና ሌሎች እዚህ አሁን ጨርሻለሁኝ። ሌላም መጨመር የምትፈልጉ ካለ የራሳችሁን መጨመር ትችላላችሁ ማለት ነው። እኔ ይሄን ለምሳሌ ስለሆነ እንትን የምለው ማለት ነው። ስለዚህ
እንደምታዩት በሚቀጥለው ቪዲዮ ምን ልስራ ወይም ደግሞ በሚቀጥለው ምን ቪዲዮ ልስራ ይላል። አንደኛው ሪአክሽን ቪዲዮ ነው፣ ሁለተኛው ቭሎጊንግ ነው፣ ሶስተኛው ቴክኖሎጂ ነው፣ አራተኛው ደግሞ ሌላ ካለ ከዚህ ከሶስቶቹ ውጭ ካለ የሚል ነው ማለት ነው። ስለዚህ አራቶቹን እንትን ብያለሁ፣ ከዛ ፖስት ለዋለሁ። አሁን ፖስት አድርጌዋለሁ። እንደምታዩት ይህንን ይመስላል። ኮሚኒቲ ላይ እዚጋ በሚገባበት ሰዓት ላይ በሚቀጥለው ምን ቪዲዮ ይሰራሉ የሚለው ላይ ሪያክሽን ቪዲዮ፣ ቭሎጊንግ፣ ቴክኖሎጂ እና ሌሎች ይችላል። አሁን በሌላ ቻናል ገብቼ ላየው እንደምታዩት አሁን እንግዲህ እዚች ጋ ገባሁኝ ማለት ነው። ኮሚኒቲ ላይ ስገባ ያ እንደምታዩት ነው። ይሄኛው በሚቀጥለው ምን ቪዲዮ ልስራ ነው የሚል ይሄኛው ሌላ ቻናል ነው ወይም ደግሞ ሌላ ኢሜል ነው። ለሌላ ሰው የሚታየው ይሄ ነው ማለት ነው። ስለዚህ አሁን የእናንተ ሰብስክራይበር ወይም ደግሞ አውዲያንሶች ቭሎግ ካሉ ለምሳሌ ቭሎግ፣ ስለዚህ ብዙ ሰው ቭሎግ የሚፈልግ ከሆነ በቀጣይ ቪዲዮ ቭሎግ እንዲሰራ ይመከራል ማለት ነው። ሪያክሽን ቪዲዮ ከሆነ ሪያክሽን ቪዲዮ፣ ሌሎች ካሉም እንዲሁ ሌሎችን ብለን ማስቀመጥ እንችላለን ማለት ነው። ለዛሬ እንግዲህ ይሄው ነው። በጣም ቀላል ነው፣ በጣም ቀላል ነው እንደምትመለከቱት ማለት ነው። ስለዚህ በዚህ አማካኝነት ኮሚኒቲ ላይ ወይም ደግሞ ዩቲዩብ ኮሚኒቲ ላይ ኮሚኒቲዎቻችንን ወይም ደግሞ አውዲያንስን በፈለግነው መልኩ ጥያቄ መጠየቅ እንችላለን ማለት ነው። ለዛሬ የነበረው ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ላይክ፣ ኮመንት፣ ሰብስክራይብ ያድርጉት ቻናሉን። ይመቻችሁ።